ይህ ቪዲዮ በስልካችሁ በፈጣን መንገድ ኦንላይን ሆናችሁ ገንዘብ የምታገኙበትን ምርጥ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው መከታተል እንዳትረሱ። ዲስክሪፕሽን ስር ሊንክ አለ። ሊንኩን ክሊክ ታደርጉት ወደዚህ ቴሌግራም ቦት ያመጣችኋል። እዚህ ቴሌግራም ቦት ላይ BNB ፍሪሊ earn የምታደርጉበት ምርጥ ቴሌግራም ቦት ነው። እንደምታውቁት ከሆነ ከረንትሊ አንድ BNB $426 ነው። ስለዚህ በቀላሉ እዚህ ቴሌግራም ቦት ላይ ያገኛችሁትን BNB ቀጥታ ኮንቨርት አድርጋችሁ በካሽ መቀበል ትችላላችሁ። እንዴት በካሽ መቀበል እንዳለባችሁ ቪዲዮ ኦልሬዲ ከታች ዲስክሪፕሽን ስር ከታች ድሮፕ አድርግላችኋለሁ። ስለዚህ እዚህ ቴሌግራም ቦት ላይ በፍጥነት ማግኘት ከፈለጋችሁ በፍጥነት BNB መስራት ከፈለጋችሁ ይሄንን ቪዲዮ እስከ መጨረሻው ተከታተሉኝ። እናንተ ምንም ሳትሰሩ BNB የምታገኙበትንም መንገድ እዚህ ላይ ዲስከስ ስላደረኩኝ ምንም ቪዲዮ ስኪፕ ሳታረጉ መመልከት እንዳትረሱ። እንደምታዩት ሪዋርድ የምታገኙበት የተለያየ ኦፕሽኖች አሉ። ከነዛ ኦፕሽኖች ውስጥ ቀላሉ የትኛው ነው በፍጥነት የምታገኙበት የትኛው ነው የሚለውን በዚህ ቪዲዮ አብረን እናያለን ማለት ነው። ስላሽ earn የምትሏን ክሊክ አድርጌ እንደምታዩት BNB የምታገኙበት የተለያየ መንገድ ቪው ፖስት የምትሏን ክሊክ ማድረግ ይችላል። ስለዚህ ፖስቶች በሚኖሩ ጊዜ በቀላሉ ለ5 ሰከንድ እነዚህ ፖስቶች በማየት ብቻ ገንዘብ ማግኘት ትችላላችሁ ማለት ነው። ሞር ገንዘብ ማግኘት ከፈለጋችሁ አውቶ ክሊከር የሚባል አፕሊኬሽን አለ። ሊንኩን ዲስክሪፕሽን ስር አስቀምጥላችኋለሁ። ክሊክ አድርጋችሁ ትጭኑታላችሁ። አውቶ ክሊከር የሚባለው አፕሊኬሽን አውቶማቲካሊ ክሊክ የሚያደርግላችሁ ነው። ስለዚህ ሲንግል ታርጌት ሞድ የምትለው ላይ ሴቲንግ የምትለውን ክሊክ ታደርጋላችሁ። ሚሊ ሰከንድ የምትለውን ወደ ሰከንድ ትቀይሩና ሰከንዱን እዚህ ጋር ሜቢ 10 ሰከንድ ታረጉታላችሁ። በመቀጠል ባክ ትሉታላችሁ። በመቀጠል ኢኔብል የምትለውን ክሊክ ታረጋላችሁ ማለት ነው። ኢኔብል ካረጋችሁት በኋላ ኦቨርላይ አፕሊኬሽኑ ይመጣል። ምናልባት አውቶ ክሊከርን አውቶማቲካሊ ክሊክ እንዲያደርግላችሁ ሴቲንግ ውስጥ ገብታችሁ ፐርሚሽን አለው ማድረግ አለባችሁ። ስለዚህ እቺን ክቧን ይዛችሁ ወዴት ታመጣላችሁ? ሲ ሞር ፖስትስ ከምትለው ወደ ጫፍ አካባቢ ላይ ታረጋላችሁ። በመቀጠል ፕሌይ የምትለውን ክሊክ ታረጋላችሁ። በመቀጠል ይሄ አውቶ ክሊከር በየ10 ሰከንዱ ወይም ደግሞ በየ10 ሰከንዱ አውቶማቲካሊ ክሊክ ያደርግላችኋል ማለት ነው። ስለዚህ ነው አሁን ክሊክ ያደረኩት አይደለም ራሱ ነው እየሰራ ያለው። እንደምታዩት አውቶ ክሊከርን በመጠቀም በቀላሉ ሞር ገንዘብ ማግኘት ትችላላችሁ ማለት ነው። አውቶማቲካሊ ክሊክ ያደረገ በየ10 ሰከንዱ ገንዘብ ያስገኝላችኋል ማለት ነው። እንደምታዩት አሁን 5 ሰከንድ መጠበቅ አለብኝ። 5 ሰከንድ ከጠበቅኩኝ በኋላ እንደምታዩት አውቶ ክሊከሩ በየ10 ሰከንዱ ቅድም ሴት ባረግ ነው ኢንተርቫል ክሊክ ያደረገልን ገንዘብ ያስገኝልናል ማለት ነው። እንደምታዩት አሁን 0.0007 BNB ተሰጥቶኛል ማለት ነው። ስለዚህ በቀላሉ ይሄንን አፕሊኬሽን መጠቀም ቻላችሁ። ለአሁኑ ፎርስ ክሎዝ አድርገውና ወደ ሌላ ታስኮች ወይም ደግሞ ሌሎች ታስኮችን አሳያችኋለሁ ማለት ነው። ሌሎች ታስኮች ፖስቶችን ከማየት ባሻገር ሌሎች ታስኮች አሉ። እነሱን ታስኮች ለማግኘት ሜኑ ክሊክ ታደርጉና earn የምትሏን ክሊክ ታደርጋላችሁ። በመቀጠል እንደምታዩት ቪው ፖስትስ ወይም ደግሞ ቪዚት ሳይት ጆይን ቻትስ ዴሊ ሪዋርድ የሚል አለ። ዴሊ ሪዋርድ የሚለውን ክሊክ ካደረጋችሁ በየ24 ሰዓቱ BNB ይሰጣችኋል ማለት ነው። ከዛ ባለፈ ደግሞ እዚሁ ላይ ሆናችሁ በጣም የሚመቸኝ most of the time እዚህ earn BNB or advertisement ቴሌግራም ቦት ላይ የሚመቸኝ ስታርት ቦት የምትለዋ ናት። ስታርት ቦት ስትሉት አንድ ክፍያውን ወዲያው ነው የሚከፍላችሁ። ክፍያውን በጣም አሪፍ ነው ማለት ነው። ስለዚህ go to the bot ትሉታላችሁ። ወደ ቦት ይወስዳችኋል። ምናልባት አንዳንድ ጊዜ ጥያቄ ሊጠይቃችሁ ይችላል ወይም ደግሞ ኮንፈርም ማድረግ የሚጠበቅባችሁ ነገር ሊሆን ይችላል። ስታርት ትላላችሁ። በመቀጠል የመጣላችሁን ማንኛውም ሜሴጅ ክሊክ ታደርጉና ፎርዋርድ ትሉና ወደ earn BNB ቴሌግራም ቦት ትልኩታላችሁ። በመቀጠል ወዲያውኑ ክፍያውን ይፈጽምላችኋል ማለት ነው። ይሄኛው በጣም ወደው በጣም ይመቸኝ ብዙ BNB ማገኝበት መንገድ ነው። ስለዚህ ይሄንን መንገድ ተጠቅማችሁ በቀላሉ ሞር BNB earn ማድረግ ትችላላችሁ ማለት ነው። እንደምታዩት ወደ ቴሌግራም ቦቱ ይመራችኋል። ምናልባት ደግሞ ከዚህ በፊት ቴሌግራም ቦቱን ጆይን ካረጋችሁት ዲሊት ቻት የምትለዋን ክሊክ በማድረግ እኔ አሁን ለምሳሌ ከዚህ በፊት ይሄንን ቴሌግራም ቦት ጆይን አድርጌያለሁ። ስለዚህ ምንድነው ማድረገው BNB ገባለሁ። በመቀጠል ጎቱ ቦት ለዋለው በመቀጠል ሪስታርት ለዋለው ማለት ነው። ሪስታርት ወይም ደግሞ ስታርት ካልኩት በኋላ ሜሴጅ ልክልኛል። ያን ሜሴጅ ፎርዋርድ አረጋለሁ ወደ earn BNB ማለት ነው። በመቀጠል ክፍያውን እዛው ይከፍላችኋል እንደምታዩት ማለት ነው። ስለዚህ ሞር BNB ለማግኘት ይሄንን ቦት ብትጠቀሙ አሪፍ ነው። ከዚህ ባለፈ ደግሞ earn የምትሏን ክሊክ አድርግና አሳያችኋለሁ። ስላሽ ካንሰል ለዋለው ምናልባት የጀመርኩት ፕሮሰስ ስላለ ማለት ነው። earn ክሪፕቶ ከረንሲ ላይ ትገባላችሁ። በመቀጠል ደግሞ ሳይቶችን ቪዚት በማድረግ ቻቶችን ጆይን በማድረግ ቴሌግራም ቦቶችን በማስጀመር ፖስቶችን ቪው በማድረግ ከዚህ ባለፈ ደግሞ ካፕቻዎችን ሶልቭ በማድረግ እንዲሁም ደግሞ ሊንኮችን ሾርት በማድረግ በቀላሉ ሞር BNB ማግኘት ትችላላችሁ ማለት ነው። እንዴት ነው ማውጣት የምንችለው ወደሚለው እንሄዳለን። ለማውጣት ማድረግ ያለባችሁ መጀመሪያ ምንድነው ሜኑ ትነካላችሁ።
ትሉታላችሁ። በመቀጠል ባላንሳችሁን ቼክ ማድረግ አለባችሁ። በቂ ባላንስ መኖር አለበት። በቂ ባላንስ ካላችሁ ሜኑ ክሊክ ታደርጉና ወደ ታች ዊዝድሮ ምትላለች። ዊዝድሮ ምትሏን ክሊክ ታደርጋላችሁ። እንደምታዩት ማውጣት የምትችሉት እዚህ ጋር እንደሚያሳየው በፎሲት ፔይ እና በኮይንቤዝ ማውጣት ትችላላችሁ። ነገር ግን እዚህ ቴሌግራም ቦት ላይ በኮይንቤዝ ማውጣት አትችሉም፣ ኦፕሽኑ የለም። ስለዚህ ፎሲት ፔይ አካውንት ክሬት ማድረግ አለባችሁ ማለት ነው። ፎሲት ፔይ አካውንት ክሬት የምታደርጉበትን ፕሮሰስ አሁን አሳይጋችኋለሁ። ፎሲት ፔይ አካውንት ክሬት ለማድረግ በመጀመሪያ ማንኛውም ብራውዘር ከፍታችሁ fositpay.com ላይ ትገባላችሁ። በመቀጠል ሬጂስተር ምትሏን ክሊክ ታደርጋላችሁ። ፎሲት ፔይ ብላችሁ ሰርች ማድረግ ትችላላችሁ። ከታች ዲስክሪፕሽን ስር ሊንክ አስቀምጥላችኋለሁ የምትመዘገቡበትን። እነዚህን ፎርሞች ፊል ታደርጋላችሁ። ፎርሜሽኑን ከሞላችሁ በኋላ ኢሜል ፓስወርዳችሁን ካስገባችሁ በኋላ ተርሙን አክሰፕት ታደርጋላችሁ። አይም ኖት ሮቦት የሚለውን ክሊክ ታደርጋላችሁ። ሳይን አፕ ምትሏን ክሊክ ታደርጉት ወደ ኢሜላችሁ ኮንፈርሜሽን ኢሜል ወይም ደግሞ ኮንፈርሜሽን ሜሴጅ ይልክላችኋል። ስለዚህ ወደ ኢሜል እንገባለን ማለት ነው። ኢሜል ላይ ፎሲት ፔይ ምትለዋን ክሊክ ታደርጋላችሁ። ፎሲት ፔይ ኮንፈርም ዩር ኢሜል አት ፎሲት ፔይ የሚለው ከታች ሊንክ አለ። እሱን ሊንኩን ክሊክ ታደርጋላችሁ። ሊንኩን ክሊክ ካደረጋችሁ በኋላ ኮንፈርም ያደርግላችኋል። እዚህ ላይ ተመልሳችሁ ሎጊን ማድረግ አለባችሁ። ስለዚህ ቅድም ያስገባችሁትን ዩዘር ኔም ወይም ደግሞ ኢሜል እና ፓስወርድ መልሳችሁ ታስገባላችሁ። አስገብታችሁ ከጨረሳችሁ በኋላ ስቴይ ሎግድ ኢን እና አይም ኖት ሮቦት ምትለዋን ቼክ ታደርጉና ሳይን ኢን ምትለዋን ክሊክ ታደርጋላችሁ። መልሳችሁ ሳይን ኢን ስትሉት አጌን ከእንደገና ቱ ፋክተር አውተንቲኬሽን ወደ ኢሜላችሁ ይልካል። ስለዚህ እኔ ለአሁኑ ምንድነው ማድረገው መሰላችሁ ከላይ ያለችውን 3 ዶት ክሊክ አረግና ወደ ጉግል ክሮም ትራንስፈር አድርገዋለሁ ማለት ነው። ስለዚህ ከላይ ያለችውን እናንተም ሴም ፕሮሰስ መከተል ትችላላችሁ። ከላይ ያለችውን ክሊክ ታደርጉና ኦፕን ኢን ክሮም ትሉታላችሁ። በመቀጠል ወደ ክሮም ይወስዳችኋል። በመቀጠል መልሳችሁ ወደ ኢሜላችሁ ትገባላችሁ። ባክ ትሉትና ከእንደገና ፎሲት ፔይ ቱ ፋክተር አውተንቲኬሽኑን ኮዷን ኮፒ ታረጋላችሁ ማለት ነው። ኮዱን ኮፒ ካረጋችሁ በኋላ ቀጥታ ወደ ጉግል ክሮም ገባና ኮድ ምትለዋ ላይ የተላከልኝን አስገባና ሎግ ሚ ኢን ምትለዋን ክሊክ አረጋለሁ ማለት ነው። ስለዚህ ፎሲት ፔይ በቀላሉ በዚህ መንገድ ክሬት ማድረግ ትችላላችሁ። ይሄን ያህል ሲምፕል ነው። ያን ያህል ኮምፕሌክስ የሆነ ፕሮሰስ የለው። እንደምታዩት ከረንትሊ ምንም አይነት ባላንስ ስለሌለኝ እንዳለ ዜሮ ነው የሚለው ማለት ነው። ስታቲስቲክሱንም ካያችሁ ዜሮ ነው የሚለው። አሁን ደግሞ ከቴሌግራም ቦቴ ወደዚህ ትራንስፈር አረጋለሁ ቢኤንቢ። ሶ በዚህ መልኩ ፎሲት ፔይን አካውንት ክሬት ካረጋችሁ በኋላ ቀጣይ ስቴፑ ምንድነው? እዚሁ ላይ ሆናችሁ ዊዝድሮ ምትለዋን ኦር ስላሽ ዊዝድሮ ሜኑ ውስጥ ገቡና ስላሽ ዊዝድሮ ምትለዋን ክሊክ ታረጋላችሁ። በመቀጠል ምንድነው የምታረጉት? ዊዝድሮ የምታረጉበትን ኦፕሽን እዚህ ጋር ታስገባላችሁ ማለት ነው። እኔ ዊዝድሮ ማድረገው በፎሲት ፔይ ነው። ስለዚህ ፎሲት ፔይ ክሊክ አረጋለሁ። ነገር ግን ፎሲት ፔይ አድሬስ ሴት ስላላረኩኝ ሴት አድሬስ ምትለዋን ክሊክ አረጋለሁ ማለት ነው። በመቀጠል ሴት አድሬስ ማድረገው የፎሲት ፔይ ነው። ስለዚህ ፎሲት ፔይ የሚለውን ክሊክ አረጋለሁ። በመቀጠል ኢንተር ዩር ቢኤንቢ አድሬስ ኦር ኢሜል አድሬስ ይላል። ቢኤንቢ አድሬሱን ኮፒ ማድረግ ትችላላችሁ ወይም ደግሞ ቀጥታ ኢሜል አድሬሱን ማስገባት ትችላላችሁ። ፎሲት ፔይ ክሬት ያደርግልበት ቅድም እዚህ ጋር ኢሜል አድሬሴን አስገባለሁ። በመቀጠል ሴንድ ልለታለሁ። እንደምታዩት ፎሲት ፔይ ሰክሰስፉሊ ሴት ተደርጎልኛል። አድሬሱን ሴት አድርጌያለሁ። በመቀጠል 3 ዳሿን ክሊክ አድርግና ወይም ሜኑን ክሊክ አድርግና ዊዝድሮ ምትሏን መልሼ ክሊክ አደርጋለሁ። በመቀጠል ዊዝድሮ ምትሏን ክሊክ ካደረኩኝ በኋላ ኦፕሽን ያስመጣኛል። ፎሲት ፔይ ምትሏን ክሊክ አደርጋለሁ። በመቀጠል ማክስ ኦር ሚን የሚላለ እኔ ጠቅላላ ማውጣት ስለምፈልግ ማክስ ምትሏን ክሊክ አደርጋለሁ። ነገር ግን ሚኒመም ዊዝድሮል ማውጣት ከፈለጋችሁ ሚን ምትሏን ክሊክ ማድረግ ትችላላችሁ። ማክስ ምትሏን ክሊክ ሳደርግ እንደምታዩት ሰክሰስፉሊ ዊ ሃቭ ሴንት 0 ይሄን ያህል አማውንት ቢኤንቢ ወደ ፎሲት ፔይ ልክ ያለው ይላል። ገብተን አብረን ቼክ እናደርገዋለን ማለት ነው። ወደ ጉግል ክሮም ገባለሁ። ጉግል ክሮም ላይ ወደ ፎሲት ፔይ ገባለሁ ማለት ነው። ወደ ፎሲት ፔይ ከገባው በኋላ ኦቨርቪው ምትሏን ክሊክ አደርጋለሁ። በመቀጠል ኦቨርቪው ስር ወደ ታች ስክሮል አደርጋለሁ። እንደምታዩት እኔ ተቀበልኩት ቢኤንቢ ነው። ስለዚህ እንደምታዩት ባይናንስ ቢኢቢ ወይም 20 ቢኤንቢ 0.000141 ይላል ማለት ነው። ስለዚህ በቀላሉ ቢኤንቢያችሁን በዚህ መልኩ መቀበል ትችላላችሁ ማለት ነው። ከታችም እንደምታዩት ፔአውት ሪሲቭድ ይላል ቱዴይ 1 ይላል ማለት ነው። ስለዚህ በዚህ መልኩ በቀላሉ መቀበል ትችላላችሁ። እንደምታዩት እዚህ ጋር ደግሞ የተላከልኝን ቴሌግራም ቦት ያሳየኛል ማለት ነው። ስለዚህ በቀላሉ ይሄንን መንገድ በመጠቀም ቢኤንቢ በቀላሉ ማግኘት ትችላላችሁ። ከረንትሊ ቴሌግራም ቦቱ ወይም ደግሞ ይሄ ቴሌግራም ቦት የኮይንቤዝ አካውንት የለውም። ስለዚህ ፎር ናው ፎሲት ፔይን መጠቀም ትችላላችሁ። ሰራችሁትን ቢኤንቢ ወደ ገንዘብ የምትቀይሩበት ቪዲዮ ደግሞ ከታች ኮሜንት ስር ወይም ደግሞ ዲስክሪፕሽን ስር አስቀምጥላችኋለሁ። ክሊክ አድርጋችሁ መመልከት ትችላላችሁ። ነገር ግን ቅድሚያ በቂ የሆነ ቢኤንቢ ዲፖዚት ማድረግ አለባችሁ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ለአሁኑ ቻው።